ሰላምና ጤና ለእናንተ ይሁን። ውድ የአንደኛ ዓመት ተማሪዎች እንደምን አላችሁ? ሁሉ ሰላም ነው ወይ? እኔ በጣም ሰላም ነኝ። በዚህ ቻናል የተለያዩ የአንደኛ ዓመት ትምህርት ቱቶሪያሎች ይሰራሉ። እስካሁን በርከት ያሉ የሲቪክስ እንዲሁም የአንትሮፖሎጂ ጥያቄዎችን ሰርተናል። እንዲሁም ደግሞ አሁን ላይ የፋይናል ሰዓታችሁ በመድረሱ ሌሎችን የሲቪክስ እንዲሁም ደግሞ ሌሎችንም የፋይናል ጥያቄዎችን እንደዚሁ በቪዲዮ መልክ እየሰራን እንገኛለን ማለት ነው። ስለዚህ ቪዲዮዎቹን ተመልከቱ፣ ቻናሉንም ሰብስክራይብ አድርጉ እላለሁ ማለት ነው። ዛሬ እንግዲህ በሌላ የፋይናል ጥያቄ ቪዲዮ ነው የመጣሁት ማለት ነው። ስለዚህ ዛሬ ማቺንግ እና እንዲሁም ደግሞ የጻፍ ጥያቄዎችን በትንሹ እንሰራለን ማለት ነው። እስከ መጨረሻው አብራችሁ ይቆዩ። እሺ፣ ሮል ኦፍ ስቴት ላይ የወጡ ጥያቄዎችን ነው ዛሬ የምንሰራው በማቺንግ ማለት ነው። በነገራችን ላይ ይሄ ሮል ኦፍ ስቴት ላይ ያሉት ነገሮች ትንሽ አንድ ሶስት ወይንም ሁለት አይነት ፋይናል ላይ ጥያቄዎች ላይ በማቺንግ መልኩ ሲወጡ አይቻለሁ ማለት ነው። እስኪ በደንብ ለመያዝ ሞክሩ እናንተም ማለት ነው። የመጀመሪያው ሚኒማል ስቴት ይላል። አዛምድ እንትኖቹን አነባለሁ ማለት ነው። ኤ ብሪንጊንግ ዘ ኢንታየር ኢኮኖሚክ ላይፍ አንደር ስቴት ኮንትሮል፣ ቢ ብሪንጊንግ ዘ ኢኮኖሚ ኤዱኬሽን ካልቸር ኤንድ ሪሊጅን አንደር ስቴት ኮንትሮል፣ ሲ ስቴት ኤግዚስት ቱ ሜንቴን ዶሜስቲክ ኦርደር ኤንድ ስታቢሊቲ፣ ዲ ስቴት ኢንተርቪን ዊዝ ኤ ቪው ቱ ብሪንግ ፌርነስ ኢን ሶሳይቲ፣ ኢ ስቴት ኢንተርቪን ኢን ኦርደር ቱ ብሪንግ አባውት ኢኮኖሚክ ግሮዝ ይላል። እንግዲህ ከሮል ኦፍ ስቴት ውስጥ የመጀመሪያው ሚኒማል ስቴት ነው አደለ? ቪዲዮ በደንብ ነው መነገራችን ላይ እነዚህ ላይ ሀሳቦቹን ያስቀመጥኩት፣ ተመልከቱት። ሚኒማል ስቴት ከዚህ ውስጥ ሲ ነው የሚሆነው። ስቴት ኤግዚስት ቱ ሜንቴን ዶሜስቲክ ኦርደር ኤንድ ስታቢሊቲ ነው። ስቴት ኢንተርቪን የሚያደርገው ምንም አይነት ኢኮኖሚውንም ፖለቲካውንም ሌሎቹንም ባጭሩ የሶሻል ላይፉንም ምንንም ውስጥ አይገባም። ስቴት የሚገባው ኦርደርና ስታቢሊቲን እንትን ለማስቀመጥ ነው። ኦርደር እንዲኖር ስታቢሊቲ እንዲኖር ለማድረግ ነው። ስለዚህ ሚኒማል ስቴት ሮላቸው ዶሜስቲክ ኦርደር እና ስታቢሊቲ እንዲሁም ደግሞ የውጭ ወረራ በሚኖር ሰዓት ባጭሩ ይሄ ከሰላም ጋር የተገናኘ ነገር ብቻ ነው ሚኒማል ስቴት ማለት ነው። ስለዚህ ሲ ይሆናል ማለት ነው። ሁለተኛው ዴቨሎፕመንታል ስቴት ነው። ኤ ብሪንግ ዘ ኢንታየር ኢኮኖሚክ ላይፍ አንደር ስቴት ኮንትሮል፣ ቢ ብሪንግ ዘ ኢኮኖሚ ኤዱኬሽን ካልቸር ሪሊጅን አንደር ስቴት ኮንትሮል፣ ሲ ስቴት ኤግዚስት ቱ ሜንቴን ዶሜስቲክ ኦርደር ኤንድ ስታቢሊቲ፣ ዲ ስቴት ኢንተርቪን ዊዝ ኤ ቪው ቱ ብሪንግ ፌርነስ ኢን ሶሳይቲ፣ ኢ ስቴት ኢንተርቪን ኢን ኦርደር ቱ ብሪንግ አባውት ኢኮኖሚክ ግሮስ። ይሄ ዴቨሎፕመንታል ስቴት ነው። ዴቨሎፕመንታል ስቴት ኢኮኖሚው ላይ ኢንተርቬን ያደርጋሉ ብለናል አደለ? ኢኮኖሚኩ ላይ ኢንተርቬን የሚያደርጉት ለምንድን ነው ብለናል? ኢኮኖሚክ ግሮዝንና ኢኮኖሚክ ዴቨሎፕመንትን ለማምጣት ነው ብለናል። ስለዚህ እንደውም ጠቅሰናል አደለ? ካልተሳሳትኩ ጃፓን ነበር ያደለ ያልነው? አዎ ጃፓን ብለናል። ኢኮኖሚክ ግሮዝና ኢኮኖሚክ ዴቨሎፕመንትን ለማምጣት ዴቨሎፕመንታል ስቴት ብለን ምሳሌ የሰጠናት ጃፓንን ነው። ስለዚህ ኢኮኖሚ ላይ ኢንተርቬን ያደርጋል። ኢንተርቬን የሚያደርገው ደግሞ ኢኮኖሚ ግሮዝ እና ኢኮኖሚክ ዴቨሎፕመንትን ለማምጣት ነው። ማን? ዴቨሎፕመንታል ስቴት። ይሄን ይሆናል ማለት ነው። ወደ ሶስተኛ እንሂድ። ሶሾ ዲሞክራቲክ ስቴት። ኤ ብሪንግ ዘ ኢንታየር ኢኮኖሚክ ላይፍ አንደር ስቴት ኮንትሮል፣ ቢ ብሪንግ ዘ ኢኮኖሚ ኤዱኬሽን ካልቸር ኤንድ ሪሊጅን አንደር ስቴት ኮንትሮል፣ ሲ ስቴት ኤግዚስት ቱ ሜንቴን ዶሜስቲክ ኦርደር ኤንድ ስታቢሊቲ፣ ዲ ስቴት ኢንተርቪን ዊዝ ኤ ቪው ቱ ብሪንግ ፌርነስ ኢን ሶሳይቲ፣ ኢ ስቴት ኢንተርቪን ኢን ኦርደር ቱ ብሪንግ አባውት ኢኮኖሚክ ግሮዝ። ሶሾ ዲሞክራቲክ ስቴት ደግሞ ኢንተርቬን ያደርጋል ብለናል ባለፈው፣ ትዝ ካላችሁ በደንብ ነው ኢንተርቬን የሚያደርገው። ኢንተርቬን የሚያደርገው ግን ኢኮኖሚው ላይ ነው። ኢኮኖሚው ላይ የሚገባው ደግሞ ሶሻል ሪስትራክቸር ለማምጣት ነው። ወይንም ደግሞ ይሄ የኢኮኖሚ ጋፕ በጣም ሊፈጠር ይችላል፣ ፌርነስ ሊጠፋ ይችላል፣ ይሄ መጨቋቆን ሊኖር ይችላል፣ ሌሎችም ጥሩ ያልሆኑ ነገሮች ሊኖሩ ይችላሉ። በዛ ጊዜ ፌርነስ ውስጥ ፌርነስን ለማምጣት ኢኩዊቲን ለማምጣት ኢኳሊቲን ለማምጣት ስቴት ኢንተርቪን ያደርጋል ብሎ ያስቀምጣል ሶሾ ዲሞክራቲክ ስቴት። ስለዚህ መልሱ ዲ ስቴት ኢንተርቪን ዊዝ ኤ ቪው ቱ ብሪንግ ፌርነስ ኢን ሶሳይቲ ይሆናል ማለት ነው። ወደ አራተኛ ኮሌክቲቫይዝ ስቴት ስንሄድ ደግሞ ኤ ብሪንግ ዘ ኢንታየር ኢኮኖሚክ ላይፍ አንደር ስቴት ኮንትሮል፣ ቢ ብሪንግ ዘ ኢኮኖሚ አንደር ኤንድ ካልቸር ኤንድ ሪሊጅን አንደር ስቴት ኮንትሮል፣ ሲ ስቴት ኤግዚስት ቱ ሜንቴን ዶሜስቲክ ኦርደር ኤንድ ስታቢሊቲ። እስከዚህ ካነበብን ይበቃል። ኮሌክቲቫይዝ ስቴት ደግሞ ምንድን ነው ያለው? ኮሌክቲቫይዝ ስቴት እንደ ሙሉ በሙሉ ኢኮኖሚውን በእጁ ቁጥጥር ስር ነው የሚያደርገው። ሌላ ላይፍ ብዙ አይነካም፣ ግን ኢኮኖሚ ውስጥ ጣልቃ መግባት ሳይሆን የኮማንድ እንደሚባለው በኢትዮጵያ በደርግ ሰዓት እንደነበረው አይነት ማለት ነው። ሙሉ በሙሉ ኢኮኖሚው በቁጥጥሩ ስር ነው የሚያደርገው። ይሄ ፕራይቬት የሚባሉ ኢኮኖሚዎችን ለማጥፋት ነው የሚሰራው ብለን ነበር። ስለዚህ ብሪንግ ዘ ኢንታየር ኢኮኖሚክ ላይፍ አንደር ስቴት ኮንትሮል የሚለው ኤ መልሱ ይሆናል ማለት ነው። አምስተኛ ቶታሊታሪያን ስቴት፣ የመጨረሻው ነው በእንትናችን ላይ በማቺንግ አይተሞቻችን ላይ ማለት ነው። ስለዚህ ቶታሊታሪያን ስቴት ደግሞ ምንድነው የሚለው? ይሄ ብሪንጊንግ ዘ ኢኮኖሚ ኢዱኬሽን ካልቸር ሪሊጅን አንደር ስቴት ኮንትሮል ነው።
ይሄ ደግሞ ኢኮኖሚውን ብቻ አይደለም ቶታሊታሪያን ስቴት የሚባሉት ማለት ነው። ኤዱኬሽኑንም ካልቸሩንም ሪሊጂዮኑንም ሁሉንም ባጭሩ ይሄ ፕራይቬት ስፌር ኦፍ ላይፍ የሚባል ነገር እነሱ ጋር የለም። ሁሉንም ነገር በቁጥጥራቸው ስር ነው የሚያደርጉት። ሞስት ኤክስትሪም ፎርም ኦፍ ኢንተርቬንሽኒዝም ነው ብለን አስቀምጠናል ማለት ነው። ስለዚህ መልሱ ቢ ይሆናል ማለት ነው። ስለዚህ ሚኒማል ስቴትን ሲያልን፣ ዴቨሎፕመንታል ስቴትን ኤያልን፣ ሶሾ ዲሞክራቲክ ስቴትን ዲያልን፣ ኮሌክቲቫይዝድ ስቴትን ኤያልን፣ ቶታሊታሪያን ስቴትን ደግሞ ቢ አልን ማለት ነው። ቀጥለን ደግሞ አሁን እስኪ ወደ ጻፍ ወይንም ሾርት አንሰር አይተሞች እንሂድ። ምክንያቱም በጣም እነዚህም ያስፈልጋሉ በደንብ እንድታውቋቸው የሚወጡበትን ቦታዎች እንድታውቁ ስለሚያስፈልግ ማለት ነው። እነሱን እንስራ እስኪ። የመጀመሪያው ሶስት ጥያቄዎችን ነው የምንሰራው፣ ብዙ አንቆይም። ራይት አት ሊስት ስሪ ክራይቴሪያ ቱ ጌት ኢትዮጵያን ናሽናሊቲ ስሩ አፕሊኬሽን ይላል። ይሄ በደንብ ቪዲዮ ሰርቼበታለሁ። በአፕሊኬሽን የኢትዮጵያን ዜግነት ለማግኘት ወደ 8 ነገሮች ማሟላት አለበት ብለናል። እዚህ ጋር የጠየቀው 3 ነው። እኛ ደግሞ 1 5 6ቱን ተነጋግረን እንትን እንዳለን ማለት ነው። የመጀመሪያው የኢትዮጵያን ዜግነት ለማግኘት በአፕላይ አድርጉ ሪች ዘ ኤጅ ኦፍ ማጆሪቲ ወይንም ደግሞ ከ18 ዓመት በላይ መሆን ያስፈልጋል። ሁለተኛው ሊቭድ ኢን ኢትዮጵያ ፎር አት ሊስት 4 ይርስ ኢትዮጵያ ውስጥ ቢያንስ 4 ዓመት መኖር ያስፈልጋል። ሶስተኛ ሃስ ሰፊሸንት ኤንድ ሎፉል ሶርስ ኦፍ ኢንካም ይሄ ደግሞ ህጋዊና በቂ የሆነ የመተዳደሪያ ገንዘብ ያስፈልጋል። አራተኛ ኤብል ቱ ኮሚኒኬት ኢኒ ኦፍ ኢንዲጂነስ ኢን ኤኒ ኦፍ ኢንዲጂነስ ላንጉዌጅ ስፖክን ኢትዮጵያ ይሄ ደግሞ ኢትዮጵያ ውስጥ ከሚነገሩ ሀገር በቀል ቋንቋዎች ውስጥ ቢያንስ አንዱን መናገር መቻል የሚችል መሆን አለበት። አምስተኛ ሀዝ ጉድ ካራክተር ይሄ ጥሩ የሆነ ጸባይ ማንነት ያለው። ስድስተኛ ሀዝ ኖ ሪከርድ ኦን ክሪሚናል ኮንቬክሽን ይሄ ደግሞ ወንጀል ሰርቶ የማያውቅ ወይንም ደግሞ ሪከርድ የሌለበት ሰው ነው ማለት ነው። ሌሎችም አሉ። እነዚህ ነገሮች ናቸው ማለት ነው የኢትዮጵያን ሲቲዝን አፕላይ አድርጎ ሲቲዝንሺፕ ለማግኘት የሚያስፈልገው ማለት ነው። ሁለተኛ ሜንሽን ቱ ኢሴንሻል አትሪቢዩትስ ኦፍ ገቨርንመንት ፎር ደ ገቨርንመንት ቱ ቢ ስቴብል ይሄ ደግሞ ገቨርንመንት የሚባለው ሁለት ነገሮችን ሲያሟላ እንደሆነ ተነጋግረናል አይደለ? ገቨርንመንት የሚለው ቪዲዮአችን ላይ እነሱ ምንድን ናቸው? አውቶሪቲ እና ሌግቲሜሲ። በደንብ ሞጃችሁም ላይ ያለ ቪዲዮም ሰርቼበታለሁ። አውቶሪቲ ሲባል ከሌግቲሜት ፓወር ማለት ነው። ይሄ ደግሞ የሆነ ነገር የማድረግ ስልጣን ኃላፊነት ሲሰጠው ማለት ነው፣ መብት ሲኖረው ማለት ነው። ለምሳሌ የተለያዩ ነገሮችን በመንግስትነቱ የማድረግ መብት ሲኖረው ነው። መብት እንዲስኖረው ደግሞ ምን ያስፈልጋል? ሌግቲሜሲ ያስፈልጋል ማለት ነው። ሌግቲሜሲ ደግሞ ቅቡልነት ወይንም ራይትፉልነስ ነው። ለምሳሌ እንግዲህ ፓወርን ወደ አውቶሪቲ የሚቀይረው ባይዘ ሌግቲሜሲ ነው። ይሄ ማለት ቅቡልነት ነው። ለምሳሌ የኢትዮጵያ መንግስት የተለያዩ ነገሮችን እንዲያደርግ ስልጣን የምንሰጠው ሊክቲሜሲ ከሆነ ነው። ሊክቲሜሲ የሚሆነው ደግሞ በምርጫ ተወዳድሮ ሲያልፍ ነው ማለት ነው። ስለዚህ ሁለቱ ኢሴንሻል አትሪቢዩቶች ኦፍ ገቨርንመንት ናቸው ማለት ነው። ሶስተኛውና የመጨረሻው ኢነሙሬት ደ ፎር ስፔሲፊክ ኮንዲሽን ፎር ዲክላሪንግ ስቴት ኦፍ ኢመርጀንሲ አኮርዲንግ ቱ ፌትሪ ኮንስቲቱሽን አርቲክል 93 ይላል። አራት ወሳኝ ጊዜያቶች ይሄ የአስቸኳይ ጊዜ አዋጅ ለማወጅ የሚያገለግሉ ማለት ነው። በምን በምን ጊዜ ይታወጃል? ይሄ ሞጁላችሁ 189 ገጽ ላይ ካልተሳሳት በግልጽ ተቀምጠዋል ማለት ነው። እነሱን ነገሮች ልንገራችሁ። ሞጁላችሁ ላይ ምን ይላል? አንደኛ ኤክስተርናል ኢንቫሽን ባይዘ ሪጂናል ገቨርንመንትም እንዲሁም ፌዴራል ገቨርንመንትም ነው እንትን ማወጅ የሚችሉት የስቴት ኦፍ ኢመርጀንሲ። ግን ሪጂናል ገቨርንመንቶች በናቹራል ዲዛስተር እና በኢፒደሚክ ጊዜ ብቻ ነው ማወጅ የሚችሉት። በሌሎ ግን አራት ናቸው የፌዴራል ገቨርንመንቱ ማለት ነው። አራቱ ምንድን ናቸው? አንደኛ ኤክስተርናል ኢንቫሽን፣ ሁለተኛ ደግሞ ብሬክ ዳውን ኦፍ ሎ ኤንድ ኦርደር። ያ ማለት ብሬክ ዳውን ኦፍ ሎ ኦርደር ማለት ይሄ አንደኛ ህገ መንግስቱ ሲናጋ ወይም ህገ መንግስቱ ሲጣስ፣ ሁለተኛ ደግሞ በኖርማል የሆነ በህጋዊ ስርዓት ህግን ማስከበር ሳይቻል ሲቀር ማለት ነው በእነዚህ ጊዜ፣ ሶስተኛ በናቹራል ዲዛስተር ወይም የተፈጥሮ አደጋዎች ጊዜ፣ አራተኛ ደግሞ በተላላፊ በሽታዎች ጊዜ እንደ ኮሮና አይነት ጊዜ ማለት ነው። በእነዚህ አራቱ ጊዜ አንቀጽ 93 የኢፌድሪ መንግስት በካውንስል ኦፍ ሚኒስተር አማካኝነት የአስቸኳይ ጊዜ አዋጅ ያውጃል ብሎ ያስቀምጣል ማለት ነው። ቲቶሩን እንዴት አገኛችሁት? የዛሬውን በዚሁ አብቅቻለሁ። ሌሎችን በርከት ያሉ የፋይናል ጥያቄዎችን እሰራለሁ እንድትመለከቷቸው፣ እንዲሁም ደግሞ ቻናሉን ሰብስክራይብ እያደረጋችሁ እንድታበረታቱኝ ይጠይቃለሁ። አብራችሁኝ ስለቆያችሁ አመሰገንኩ። መልካም ጊዜ።